የዲያብሎስ ስራ ላይፈርስ እግዚአብሔር ተገልጧል። የዲያብሎስ ስራ ፈርሷል። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሂሳባችንን ከከፈለ በኋላ ኃጢያታችንን፣ እርግማናችንን፣ በሽታችንን፣ ድህነታችንን every መከራችን በአዳም ምክንያት የመጣብንን መከራ መስቀል ላይ ከተሸከመ ሂሳባችንን ከከፈለ በኋላ ቀጥታ ሄድ ኳርተር ነው ሄደው ሄድ ኳርተር ሄዶ ዴቪልን አለቅነትና ስልጣኑን ገፈፈው። እስቲ አሜን በሉ። አሜን። አለቅነትና ስልጣኑን ገፎ ፓራላይዝ አረገው፣ አሸነፈው፣ ድል ነሳው። ድል ነሳው የሚለው ቃል ፓራላይዝ አረገው ወይም ዲስፋንክሽን አረገው። እስቲ አሜን በሉ። አሜን። ኦልሬዲ ዴቪል ስልጣኑን ተነጥቋል። የሞትና የሲኦልን ቁልፍ ተቀብሎታል። አሜን። እስቲ አሜን በሉ። አሜን። በአጋንንት ላይ በሰይጣን እጅ ላይ የሞትና የሲኦል ቁልፍ የለም። ቁልፉ ያለው ኢየሱስ እጅ ላይ። አሜን። የሚያምን አሜን ይበልስ። አሜን። አለቅነቱን ከገፈፈ በኋላ ቁልፉን የተቀበለው እንደምታውቁት አንድ ትልቅ መስሪያ ቤት ውስጥ ስራ አስኪያጅ የሆነ ሰውዬ ልክ ከስራ ሲሰናበት ወይም ስራ ቀይሮ ሲወጣ ምን ያስረክባል? ቁልፍ ያስረክባል። የመኪና ቁልፍ ያስረክባል። የቢሮ ቁልፍ ያስረክባል። የካፖርድ ቁልፍ ያስረክባል ያስረክባል። ዴቪልም እንደዛው ኢየሱስ ክርስቶስ ሄድ ኳርተር ሄዶ አለቅነትና ስልጣኑን ገፈፈው። ከዛስ ድል ነሳው ይላል። እስቲ አሜን በሉ። አሜን። እስቲ ከኔ ጋር አብረ ድል ነሳው በሉ። ድል ነሳ። ዴቪል ኢዝ ኦልሬዲ ዲፊትድ። እስቲ አሜን በሉ። አሜን። ድል ነሳው ማለት ሊትራሊ ሚኒንጉ ፓራላይዝ አደረገው፣ ዲስፋንክሽን አደረገው የሚል ትርጓሜ ነው ያለው። እግዚአብሔር አምላክ የተመሰገነው ድል ተነስቷል። ድል ተነሳ ማለት ግን ከምድረ ገጽ ጠፋ ማለት ግን አይደለም። ፓራላይዝድ ሆኖ ሲምፕሊ በኋላ በደንብ አሳያችኋለሁ። ፓራላይዝድ ሆኖ ምላሱ ግን ስቲል ትሰራለች። የእሱ ምላስ አንተ ላይ መርዝ መርጨት አይችልም። የሚያምን አንድ ሰው አሜን ይበልስ። ኤፌሶ ምዕራፍ 6 ቁጥር 10 ጀምሮ አንብበውና ቁጥር 11 ላይ ነው ፎከስ የማደርገው። እግዚአብሔር አምላክ የተመሰገነ ይሁን። በቀረውስ በጌታና በኃይሉ ችሎት የበረታችሁ። ይሄን ነው ሁለት ሳምንት ሳስተምር የነበረው። በቀረውስ በጌታና በኃይሉ ችሎት የበረታችሁ። ቢ ስትሮንግ ይልና በራሳችሁ በርቱ አይለንም። ቢ ስትሮንግ ኢን ዘ ሎርድ። በጌታ በጌታ። እስቲ በጌታ በረታሉ በሉ። በጌታ በረታ። እስቲ በጌታና በጌታና በኃይሉ ችሎት እበረታለሁ። በራስ በርታ የሚላለ እዚህ ጋር የለም። በራሳችን አንበረታም፣ በጌታና በኃይሉ ችሎት እንበረታለን። ፕሬዝ ጋድ። በርቱ ካለን በኋላ ቁጥር 11 ምን አለ? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ምኑን ትቃወሙ ዘንድ? ሽንገላው። አዎ። ይሄን ከማብራራቴ በፊት እንግዲህ ሽንገላውን ተቃወሙ፣ ዲያብሎስን ተቃወሙ ምናምን የሚሉ ማህ ጥቅሶች አሉ። ወገኖች ከኔ ጋር ናችሁ? ተሸነፈ ማለት የለም ማለት አይደለም። ተሸንፏል ግን አለ። ሌላ ስትራቴጂ አለው የሚሰራበት። ስትራቴጂውን ደግሞ እኔ እናንተ ባንንበታል። እሱ ነው የምንማረው። እግዚአብሔር አምላክ የተመሰገነ ይሁን። ለዲያብሎስ እድል ፈንታ ትስጡት ይላል። ለምን? እድል ፈንታ ካገኘ ኢፍ ሂ ሃዝ ጌት አ ፕሌስ ኦር አ ቻንስ ኦር ኦፖርቹኒቲ ኦር አ ሩም ጠቅ ብሎ የሆነች ነገር ነደፍ ማድረጎች ስለማይቀር ኦፖርቹኒቲ አትስጡት ይላል። ኔክስት ዊክ እሱን በደንብ አሳያችኋለሁ። እድል ፈንታ አትስጡት ካለ እድል ፈንታ ካገኘ የሆነ የሚያደርገው ነገር አለ ማለት ነው አይደል እንዴ? ስለዚህ የለም ብሎ መሸምጠት አዋጭ አይደለም። ኢየሱስ ጌታ አለ ግን ተሸንፏል። እስቲ ጩሁና ዲያብሎስ አለ ተሸንፏል። ቦታው የቱ ጋር ነው ሲባል ከእግሬ በታች ከቃሉ አሳያችኋለሁ። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ዲያብሎስ የለም ብሎ መሸምጠት ማሸነፊያ መንገድ አይደለም። የተሸነፈ ነው አለ ግን ተሸንፏል። በእኔና በአንተ ላይ ምንም ስልጣን የለውም። መጽሐፍ እንደሚናገር ከእግራችን በታች ተጥሏል። አሁን በዚህ ስፍራ ላይ ምን ይላል? በደንብ ስሙ። ዛሬ በደንብ ስለሚጠቅማችሁ ነው። ይሄ ዋናው እንዲሁም የስፒሪቹዋል ዋርፌር ዋናዋ ኮንሰፕቷችን ነች። ሌላው ዝርዝሩ ይሄንን ለማፍረስ የምንማረው ትምህርት ስለሆነ የዲያብሎስን ሽንገላውን ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላውን ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ሽንገላ። እስቲ ሽንገላ በሉ። እስቲ ድገሙና ሽንገላ በሉ። እስቲ ሽንገላ ማለት በእንግሊዝኛው ዲሰፕሽን፣ ዲሰፕሽኑን፣ የዲያብሎስን ዲሰፕሽኑን፣ ውሸቱን፣ ከኔ ጋር ናችሁ? ውሸቱን፣ ሽንገላውን፣ ዲሰፕሽኑን፣ ትሪኩን፣ ስትራቴጂውን የዲያብሎስን ትሪኩን ዲሰፕሽኑ ውሸቱ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ?
ኢየሱስ ጌታ ይሄ ተሸነፈ ሰይጣን ሰዎችን አታክ የማረግ አቅም ሽንገላ ብቻ the greatest weapon of devil ye devil tilku weapon ሽንገላው ውሸቱን ካላወክበት ይጎዳል ኢየሱስ ጌታ ስለዚህ አለ ሽንገላውን መቃወም እንድትችሉ አለ የእግዚአብሔርን ቃጦር ልበሱ በዝርዝር ምናያቸው ማለት ነው እነዛን የእግዚአብሔርን ቃጦሮች ምን በሏለ ልበሷቸዋል ምን ለማድረግ ሽንገላውን ለመቃወም አረስተ አሜን በሉስ እኔ እኩያዬ የሆነ ዴቪል የለም አንቺ እኩያሽ የሆነ ዴቪል እንዲህ ሪስሊንግ ላይ ወጥተህ የምትደባደበው ዴቪል ያስ ልክ ወገቤን ምናምን እያልክ እንደዚህ የምትለው ዴቪል የለም የተሸነፈ ዴቪል ነው አሜን አሜን በሉስ ጩና ባንድ ድምጽ እስቲ ዴቪል ኢዝ ዲፊትድ በሉስ እስቲ ዲያብሎስ ተሸንፏል በሉስ ክብር ሁሉ ለኢየሱስ ይሁን የዲሰፕሽን ደግሞ በኋላ በደንብ ነግራችኋለሁ የዲሰፕሽን ወይም ደግሞ የመሸንገያ ትልቁ በር ትልቁ ወለል ያለው በር ምንድነው አለማወቅ ይባላል ኢግኖራንስ አለማወቅ ትልቅ በር ነው ለመሸንገል ማለት ነው ባይዘው አብዛኛው ቅዱሳንን የሚሸነግለን ሽንገላ በአለም ያለ ውሸት ሳይሆን በጥቅስ የታጀበ ውሸት ያንን ውሸት ደግሞ በኢየሱስ ስም እናፈርሰዋል ኢየሱስ ክርስቶስ እሱ ጌታ ነው አሜን ይውላችሁ እውቀት versus truth በደንብ አሳያችኋል አንድ ሰው አዋቂ ነው የሚባለው የሆነ እውቀት ሲናገር አይደለም መጽሐፍ የሚናገረው ምን እንደሆነ ታውቃላችሁ ጆን 8:32 ላይ ዮሐንስ 8 እውነትን ነው ታውቃላችሁ ተባለው እውቀት ታውቃላችሁ አይደል እውነትን ታውቃላችሁ እውነት ደግሞ መለያዋ ነጻ ታወጣችኋል አሜን ጮህ አሜን በርሴ አንድ ሰው እውነት አለኝ ካለ የመጀመረ ሰው የው ነጻ ያወጣዋል አሜን ደላችሁ አሜን በሩሴ አሜን እውነትን ምን ትላላችሁ ታውቃላችሁ ብዙ እውቀት አለ በጣም ብዙ እውቀት አለ ኬሚስትሪ እውቀት ነው ባዮሎጂ እውቀት ነው ፊዚክስ እውቀት ነው እነዚህ እንደውም ጠቃሚ እውቀቶች ናቸው በጣም ብዙ አይነት እውቀት አለ በጣም የዴቪሊሽ ሆኑ በጣም ብዙ እውቀቶች አሉ እውነትን አለ ታውቃላችሁ እውነትን ስታውቁ እውነት ደግሞ ምን ይላችኋል አራ አሜን በሩሲ ስለዚህ ሰይጣን እኛን ዲሲቭ የሚያደርግበት ክፍተት ሩም በርና መስኮት ምንድነው አለማወቅ ምን አለማወቅ እውነት አለማወቅ let me tell one thing እግዚአብሔር በክርስቶስ ኢየሱስ ሊሰራልን የሚፈልገውን በክርስቶስ ኢየሱስ መስቀል ላይ ሰርቶ ጨርሷል ለዚህ ነው ውይ ሃሌሉያ መጽሐፍ ምን ይላል መሰለ ልጁ አርነት ካወጣችሁ በርግጥ አርነት ወጣችኋል ኢየሱስ ነጻ ካላወጣ ማንም ነጻ አይወጣም ኢየሱስ ነጻ ካወጣ በርግጥ ነጻ ወጣል አሜን አሜን በሩሴ አሜን ግዴላችሁ አሜን በሩሴ አሜን እውነትን ታውቃላችሁ ስልኮ እውነት ኢየሱስ ነው ኢየሱስን ስታውቅ ነጻ ትወጣል አሜን ኢን ክራይስት ይሄ ቡካውን ለምሳሌ ኢን ክራይስት ያለውን እውነት ስታውቅ ነጻ ትወጣል ክብር ሁሉ ለኢየሱስ ይሁን በሽታ ሊያስተምር ነው የሚሰጥ በድነት ያሸነው የሚያስተምር ሊያሳድግ ስለፈለገ ነው ይሄን የሚሰጥ በዚህ መንገድ ማለፍ ትክክል ነው እንዲያየት ይውል ይሄ ነው ሽንገላ ማለት let me tell you one thing right knowledge right belief ይሰጣችኋል right belief right living ይሰጣችኋል ትክክለኛ እውቀት ትክክለኛ እምነት ይሰጣችኋል ትክክለኛ እምነት ደግሞ ትክክለኛ ኑሮና ህይወት ይሰጣችኋል right knowledge right believing ይሰጣል right believing right living ይሰጣል ኢየሱስ ያድና ስለዚህ እውነትን እናውቃለን እውነት ነጻ ያወጣል አራበ ይባል አሜን እውላችሁ እውቀት ማለት ጥክስ ከጥክስ ማጋጨት አይደለም ሂስትሪ ማንበብ አይደለም እውቀት የውቀት ጥግ ኢየሱስ አሜን ሰው በሁሉ አቅጣጫ ኢየሱስን ሲያውቅ ከሁሉ ነጻ ይወጣል እሚያምን ብቻ አሜን ይበልስ አሜን እውነትን አለ ታውቃላችሁ እውነትስ አርነት ያወጣችኋል ክብር ሁሉ ለኢየሱስ ይሁን ሶ ሽንገላ የዲያብሎስ ሽንገላው ኢየሱስ ያድናል አሜን በእግዚአብሔር እውቀት ላይ ከፍ ከፍ የሚለውን አለ የሰውን አሳ እናፈርሷል አሜን እናፈርሷል አሜን
እግዚአብሔር ያላለው በሰዎች ፍልስፍና ባጋን ዲሰፕሽን ገብቶ ስትሮንግ ሆል ይሰራ ምሽግ ይሰራ አጋርን ቻው ውቀት በጌታ በኢየሱስ ስም ይፈረሰ ይሆን አሜን ለምሳለ ሰው በልቡ እንደሚያስብ እንደሰው የሚገባበው ውቀት እሱ ሐሳብ ነው ያ ሐሳብ ደግሞ የኑሮ ስታይል ነው ላይፍ ስታይል ነው ስለዚህ ለዲያብሎስ ሽንገላ በትልቁ በር ምን ከፍተው መቼ ነው ሲባል እውነትን ባላወቀን ቁጥር እውነትን ባወቀ ቁጥር በርን ተዘጋል እስቲ አሜን በል እውነት በገባ ቁጥር እውነትን ባወቀ ቁጥር በሩ ይዘጋበታል ይመጣና ተጋጭቶ ይወድቃል እስቲ አሜን ለዚህ ነው እውነት እየገባበት ሲመጣ እንደለመደው ላንኳኳ ሲመጣ አያገኝም ዝግ ነው ባንኳኳ አያገኝም ዝግ ነው አረ አሜን በሉስ የዲያብሎስን ሽንገላ ተቃወሙ ዘንድ የእግዚአብሔርን ቃጦር ሁሉ ምን በሉ ልበሱ ኢየሱስ ጌታ እውነትን ካላወቅ ሽንገላውን መቃወም አትችልም እውነትን ስታውቅስ ሽንገላውን ተቃወማል ዲሰፕሽኑ ውሸቱ ሐሰቱ ተቃወመዋል እውነትን ካላወቅስ በቃ ኖርማል ነው ይመስል እያንዳንዳችን እውነት ነው ነጻውጣል እስቲ አሜን በልስ በጌታውኛ የመጀመሪያዎቹ 3 4 አመቶች ትክክለኛ ራይት ኖሌጅ ስላልነበረኝ በጣም ብዙ አታክ ነበረብኝ ሰይጣን ነኝ ብሎ አይመጣ ሰይጣን ዲያብሎስ ነኝ ብሎ አይመጣ ሰይጣን ዲመን ነኝ ብሎ አይመጣ ከነገራችሁ አጋንንት ነኝ ብሎ አይመጣ ሰይጣን ነኝ ብሎ አይመጣ እንደገና ደግሞ ዲያብሎስ ነኝ ብሎ አይመጣ ይሰማችኋል አይመጣ እንደዛ ብሎ አይመጣ መጽሐፍ ስለሱ ምን ይላል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 በፍጥነት ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ሰይጣን ራሱን የብርሃን መልአክን እንዲመስል ራሱ ይለውጣልና ሰይጣን ነኝ ብሎ ወደ አንተ አይመጣም ኢየሱስ ጌታ አንብበው እስቲ ራሱን የብርሃን መልአክ አርጎ ይለውጣል ከነገርና ይህም ድንቅ አይደለም ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ራሱ ምን ይላል ዲያብሎስ ነኝ ብሎ እንዲቀንድ ምናምን ብሎ አይመጣም የብርሃን መልአክ መስሎ ነው የሚመጣው አየውልህ ቃልና መንፈስ ከሌለ ቻፓያ የእውነት ቃልና የእውነት መንፈስ ሰው ከሌለው የብርሃን መልአክ መስሎ ነው የሚመጣው የብርሃን መልአክ በምን ይሸውዳል የእግዚአብሔር ቃል የእውነት ቃል ካለ የእውነት መንፈስ መንፈስ ቅዱስ ካንተ ጋር ካለ ስፒሪት ኮንሺየስ ከሆንክ እስቲ አሜን በሉ አሜን የፈለገ የብርሃን መልአክ ሆኖ ቢመጣ ትገልጣለህ አንድ ወቅት ላይ ያሞጋገሰች እነ ጳውሎስን የምትከተል አንድ ዲሞናይዝድ ሴት ይዩ ነበር ቻረል እንዴ ሐዋርያት 10 16 ላይ ስትመለከቱ she was demonized እና የተከተለ ታሞገሰ እናንተ እግዚአብሔር ባሪያዎች ዞር አለና ዘቢካት ያፋያል እስቲ ጮህ አሜን በልስ ዛሬ አንድ ሰው በኢየሱስም በእውነት ቃል አይኑ ይከፈታል ብዙ አታኮቻችን ኢግኖራንስ ነው እግዚአብሔር በእውነት ቃል አይነን ሲከፍትል ቤት ፋይናንስ ቤት ኑሮ ቤት ጤንነት ቤት whatsoever አገልግሎት whatsoever አይኔ ኢግኖራንት በሆንኩበት ኤሪያ ላይ ተጎድቻ አቃለሁ ኢግኖራንት በሆንኩበት እግዚአብሔር አይኔን ባበራበት ኤሪያ ደግሞ አሸናፊ ሆንኩ ተጉሻል አሜን ኢየሱስ ያድናል አሜን እውነትን ባላወቅንበት ኤሪያ ለዲሰፕሽን እንጋለጣል ዲሰፕሽን ይሄ አሁን ዲሰፕሽን ምላቹ ሙሉ ኦራውንድድ ላይፋችንን የሚነካ መግባትን መውጣትን ቤትን ኑሮን ስራህን ቢዝነስን አገልግሎትን የቀን ውሎህን ሳምንትን ዲሰፕሽን በኢየሱስ አጋንንታዊ ዲሰፕሽኖች አንድ ባንድ የፈረሱ ይሆኑ አሜን ሰይጣን አለ ራሱን አለ ይለውጣል ምን የብርሃን መልአክ አርጎ ይለውጣል ከነገራችሁ ሲምፕል ኤግዛምፕል ሄዋን ጋር መጣ ለምንድነው ማትበሉት ይሄንን ለምንድነው ማትበሉት አላችሁ ይሄን እኮ ብትበሉ እግዚአብሔር እንደሱ እንደምትሆኑ ስለሚያውቅ ነው ኖ ይሄንን አትብሉም አትንኩም ብሏል አትንኩ እንኳን አላለም እሷን እየጨመረችው አየ ሰከንዳን ኢንፎርሜሽን እውነት ነው ያዛባል አትብሉም አትንኩም ብሏል አላለች ኖ አትሞቱም ነገር ግን በበላችሁ ጊዜ እንደሱ ሁሉን እንደምታውቁ ስለሚያውቅ ነው አሁን ኮንቨርሴሽን ጀመረች አየውል በቂ ውቀት በቂ ትሩስ ከሌለ ቤት ሐኪሙ የሆነ ነገር ሲል ነው እንዴ ኢኮኖሚ የሆነ ነገር ሲል እንዴ አትል አይ ሪፊውዝ ኢት አሜን አሜን በርስ አሜን ቤትኛውም የላይፍ አቅጣጫ እውነትን ካስገባ እውነት ካለ አትቀበልም ክብር ለኢየሱስ ይሁን አሜን ሽንገላውን ትቀው ዴቪል አንተን አታክ ማረግ የሚችለው እስከ ሸነገለ ነው ካልሸነገለክ አታካረግ አይችል በፍጹም
ለምሳሌ ካልኮነነክ አይመታ ላለመኮነ ደግሞ ጻድቅ መሆነን ባውቅ አሜን አሁን በክርስቶስ ላሉት ኩነኔ ወይ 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 እስቲ አሁን በክርስቶስ ላሉት ኩነኔ የለባቸው አብዛኞቻችን ድሮ ምን ነበር ምን ነው ወደ ጸሎት እንኳን ስንገባ ኩነኔ ስለሚያስጨንቀን የራይቸስነስ ውቀት ስላልነበረን ምንድነው እናደርገው ምንም እኮ ጾም ጸሎት ሁለን ማታል ስንበረከክ እግዚአብሔር ዛሬ በማወቅም ባለማወቅም ብለ ኩነኔን ካራገፍክ በኋላ አይደል እንት ምትለው እያልኳለሁት ባጠፋው ንሳ አትገባ በያለው አሁን በያለው አላልኩ ጣማማ መንፈስ ተወጋዩ ከተላለፍክ በእግዚአብሔር ፊት ሃምብሎን ሪፔንት ማድረግ ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻ አሜን ከዛው ጽ ግን ቀኑኑ በኩነኔ ከታሰደው ዴቪል ኮነነ ማለት ይመታል ከኮነነ የፈለገውን የሚያርከፈከፈው ኢየሱስ ያድነ አሁን በክርስቶስ ላሉት ምን የለባቸው come on talk to me አሁን በክርስቶስ ላሉት praise god የኮነነ ቀን በቃ ይመታል አንዱ ዲሰፕሽን ስለዚህ በክርስቶስ መሆኑን ስታውቅ አዲስ ፍጥረት መሆኑን ስታውቅ ጻድቅ መሆኑን ስታውቅ የኢየሱስ ደም ከኃጢአት እንደሚያጠር ስታውቅ የወንድሞች ከሳሽ እንደ ተጣለ ስታውቅ አሁን እነተን ያወቀ ነው ማለት እስቲ ከሳሽ ተጥሏል ወይስ አየ እነዚህ ውቀቶች ስታውቃቸው ኢየሱስ ያድናል ዴቪል አንተ ለመኮነን እድል ፈንታ ያጣ even የሆነ ሚስቴክ እንኳን ሰርተ ወዲያው ከእግዚአብሔር ጋር አግሪ ታረጋል አባት ሆይ የማይገባኝን አድርጌያለሁ ብለ ወዲያው ተስተካከለና ቁመናን አስተካክለ ተጓዛል ከዛ በኋላ አንተ ትላንትና ብረ ሄድፋ እስቲ አሁን በክርስቶስ ላሉ ተወርሴ ይሄውል ከባድ ነገር ነው የነገርኳል ባይዘይ ኩነኔ የመጀመሪያ የሚያደርግ ምንድነው የመጸለይ አቅምን ይመታባ ከኩነኔ ነጻ ስትሆን መዝሙር ትከፍታል praise god praise and worship ይመታባ ደስ ይለኛል ማለት ጀምራል ክብር ለኢየሱስ ይሁን ማምለክ ተጀምራል ያምልኮ መስዋዕት ማቅረብ ተጀምራል አባት ላል praise god ዴቪል ሸነግል ሲመጣ ዴቪል ነኝ ብሎ ሰይጣን ነኝ ብሎ አይመጣ የብርሃን መልአክ በጣም በይውል የብርሃን መልአክ አንዳንድ ሰውነት ውስጥ ያሉ በሽታዎች ከራጅ ያልፋሉ ከዚህ ኤምአርአይ ሲቲ ስካን መናምን ያልፉና አንዳንድ እነ ባንኮክ እነ ጀርመን እና አሜሪካ ያላቸው መሳሪያዎች በእነሱ ይመነጠራሉ ይውል መንፈስ ቅዱስ አለ እስቲ አሜን በልስቲ አሜን ጩናስቲ የእውነት መንፈስ ስለሆነ መንፈስ ቅዱስ በልስቲ come on እስቲ መንፈስ ቅዱስ በልስቲ እሱ በእናንተ ውስጥ አለ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል አሜን ውሸትን ይገልጥላቸዋል አሜን let me tell you one thing በዘመናቹ ይሄ እምነት ነው መነገር በዘመን በሙሉ አሁን አጥሩጭ ሆነ የዚህ ቤት መብራት አልበራ ነው ማለት አቤት ውስጥ ያለው ጨለማ ያንን ጨለማ እንዴት ነው መናፈርሰው አቤት የጨለማው አሰራር በማለት ጨለማ አታፈርሰው ከኔ ጋር ናችሁ አዎ እምነትን ካያስክ ሲጀመር ስለ ውሸት አናሊሲስ አሰራ ይሰማል እዚህ ቤት መብራቶች አምፖሎች አሉ ውስጥ ያለው ጨለማ አትልም ትገባና ኦን ነው የምታረገው መጽሐፍ ምን ይላል መሰለህ ብርሃን በጨለማ ላይ ያበራል እስቲ ብርሃን በጨለማ ላይ በሉት ምን ይላል ጨለማ ምን አላለው ጮሃ አሜን በርስ ከጨለማ አሰራር ተጠንቀቁ የሐሰት ትምህርት በዚህ በኩል ገብቷል ምን አምን አለልም እኔ እውነት ነግራለሁ እውነትን ተሰማና ውሸት ሲመጣ ተጠልዟል ቸላማያ ከገባ አሜን በርስ አንተ በዘመነ የውሸት አሰራርን አይደለም ታጠረው እውነትን ታጠናል አሜን ወቅ የተባልከው የውሸት አሰራር አይደለም እውነትን ታውቃለህ እስቲ እጃችሁን አንሱና እውነትን አውቃለሁ በርስ እስቲ እውነትን አውቃለሁ እውነት ደግሞ አርነት ያወጣኛል ሃሌሉያ እውነትን ታውቃለህ ውሸት ሲመጣ ዞር በል ትለዋል deception ያ ጋርንት ውሸት ሲመጣ ሼር ትለዋል መድኃኒቱ እውነትን ማወቅ ከገባችሁ አሜን በሉ አሜን ከገባችሁ አሜን በሉ አሜን ኢየሱስን ነው እወቀ ተባልከው ኢየሱስን ነው አሜን ስለ ሰይጣን አጥናም አልተባልኩ
ኢየሱስን አውቃለሁ የብርሃን መልአክ መስሎ ይምጣ ጨረቃ መስሎ ይምጣ ኡነት ጋር ሲመጣ ብርሃን ጋር ሲመጣ ይንበረከካል አሜን ከገባችሁ አሜን ብሩሲ አሜን የያዘ በሽታ ይደፋል ምክንያቱም ኤልሳን በታመመበት በሽታ ሞቷል ተብሎ ተጽፏል ብሎ አጣሞ ሳመጣብ እኔ በኤልሳ አይደለሁም እኔ በክርስቶስ ነኝ ትለዋል አሜን ከገባ አሜን ትላለህ አሜን ምክንያቱም የዘንድሮ ደግሞ በጥቅስ ስለሆነ የሚመጣው ማለት ነው አንታውን በኤልሳ ሳትሆን በዚህኛው በቤተር ኮቨነንት በክርስቶስ ነው ያለው አሜን ከገባችሁ አሜን በሉሲ አሜን ኢየሱስ ክርስቶስ መስቀል ላይ በሽታችንን እርግማናችንን ኃጢአታችንን ሲሸከም ኤልሳ ወስፋ አለበረ አንተ ግን ህመመን ወስዶላል አሜን come on talk to me ህመመን ወስዶላል አሜን ደዌህን ተቀብሎላል አንተ በክርስቶስ ኢየሱስ የመገረፍ ቁስል ተፈወሳል አይደለም ተፈውሳል አሜን እውነት ይሄ ነው አንደኛ ጴጥሮስ ምዕራፍ 5 ምዕራፍ 5 ቁጥር 8 በመጠን ኑሩ ንቁም ባላጋራችሁ ዲያብሎስ የሚውጣውን ፈልጎ እንደሚያገሳ አንበሳ ይዞራልና ኦኬ ባላጋራችሁ ዲያብሎስ ምን ይላል ይዞራል ይዞራችኋል አይልም ብዙ ጊዜ መዝሙሩም የሚወጣው ስብከቱም የሚሰበከው ይዞራችኋል ይዞራችኋል አይልም አሁን እዚህ ጋር ሌላ ዲሰፕሽን አፈርሳል ሰማርቻል ይዞራል አዲሱን ትርጉም ተመልከቱ ወዲያና ወዲ ይዞራል ነው ራይት አንተንም ይዞር መልአክ እግዚአብሔርን በሚፈሩ ዙሪያ አልፋላህ መላእክቶች አሉ ዙሪያ ከተባለ ዙሪያ በመልአክ ነው ያለው አሜን ከገባ አሜን በላ አሜን እየበረከክ በኢየሱስ በኢየሱስ ማለት መልአክ ነው ያለው ጆላቪያራ ሳታያ ፓይ ይው አሁን እኛን የከበበን መልአክ ነው ያው እዚህን በተከበበ ዲመን አይደለም መልአከ ቦናል ስወጣ መልአከ ቦኛል ስገባ መልአከ ቦኛል ከገባ አሜን በርስ እግዚአብሔር አለ ህዝቤን አለ ውስጣቸውን ክብር ሞለዋል ዙሪያቸውን የሳት ቅጥር አረጋዋል ዙሪያ ከታሰበ የሳት ቅጥር ነው ያለው ባንተ ዙሪያ የሳት ቅጥር ነው ያለው ባንቺ ዙሪያ ያለው ክብር ነው መልአክ ነው ከበበ በዙሪያ የሚላል ይዞራል እንጂ በዙሪያ የሚላል ወይ ጉባኤው አለል ራሳችሁንም የምትገዙ ሆኑ ንቁም ጣላታችሁ ዲያብሎስ የሚውጣውን በመፈለግ እንደሚያገሳ አንበሳ ወዲያ ወዲ ይዞራልና ዘዋሪ ወዲያ እስቲ ወዲያ በልሰ ወዲያ ምንድነው የሚያረጋው ክፍተት ይፈልጋል ሩም በር ከፍቷል አልከፈተ ከረቀት ነው ከፍቷል አልከፈተ በኢየሱስም አትከፍተም አትከፍቲም አትከፍቱም በየትኛውም የህይወታችሁ አቅጣጫ እውነትን ታውቃላችሁ ለዲያብሎስ በራ ከፍቱለትም ከርቀት ነው የሚያወቃ ወዲያና ወዲ ይዞር ክፍተት ሲያገኝ ጆ ብሎ ሊገባ ማለት ነው መጽሐፍ ወዲያና ወዲ ይዞራል ከዛስ አንበሳ ነው አይልም እንደሚያገሳ አንበሳ እንደን አንበሳ አገሳ የማይፈራ ማን እስቲ አሜን ሰይጣን ማን ነው በመጠን ኑሩ አሁን እንግዲህ በር መስጋው አንዱ ምንድነው በመጠን ኑሩ በመጠን ኑር ማለት ቅጥ የሌለው አይነት ላይፍ ስታይል ውስጥ አትግባ ማለት ይሄ መስመር የለቀቀ ቦርደር የለቀቀ ላይፍ ስታይል ውስጥ አትግባ የተሰመረ መስመር አለ ከዛ መስመር አትውጣ ይሰማል ዝርዝሩ ብዙ ነው ከዛ ፍጥረት ተስከራይ ስለሆነ አልዘረዝሩ ሬድ ላይን አትለፍ ነው በመጠን ኑር ማለት ያ ነው ክብር ለኢየሱስ ይሁን ኦኬ ቀጥሎ ንቋል አጠገብ ያለው ንቀበለው ጩህና አንተ ራስህ እነቃለሁ በርሲ come on እነቃለሁ በርሲ ንቃ ንቀ ይሁን ማለት ነው ክብር ለኢየሱስ ንቃ በመጠን ኑሩ ንቁ be vigilant ንቁ be sober ክብር ለኢየሱስ እስቲ ንቃለሁ በርሲ የሚያነቃህ እውነት ነው እውነት ሲገባበት ተነቃል አሜን ነቃውበት ሌለ በኢየሱስም ተነቃል አሜን ማናቸውም የክፋት ስራ ላይ ዛሬ አንድ ሰው ነቃበት አሜን ምን ዲያል የዲያብሎስን አለ ሐሳቡን አለ አትስጡዋል ነቅቼበታል እናንተ የዲያብሎስን ሐሳብ አትስጡ አሜን አካሄዱን ገና ስታዩ ዲዘርን ታረጋል አሜን እስቲ አሜን በርስ አሜን I release the spirit of discernment አሜን የመለየትን ጸጋና መንፈስ በኢየሱስም አውጃለሁ አሜን
ሪሊዝ አረጋለሁ መስራ ቤት ስገባ የሆነ ሰውዬ ይያወራ ከመያወራው ጀርባ ያለውን ዲዘርን ታረጋለህ የሆነ ሰውዬ በሆነ ጉዳይ ላይ አናግር ሲመጣ ይያወራ ያለ ከወሬው ጀርባ ያለውን መንፈስ ታገኛለ ተነቃለ ማለት ነው እግዚአብሔር መንፈሳዊ አይኖችን በኢየሱስ ስም ከፈተ የሆነ ሰው ደውሎ ይያወራሽ ይያወራበት ያለውን ከወሬው ባለፈ ያለውን መንፈሱ ከጀርባ ያዘለውን መንፈስ ተነቅበታለሽ እስቲ አሜን የሆነ ነገር መልካም የሚመስል ነገር መጥቶ እንደዚህ ሲሰጥ ከስጦታው ጀርባ ያለውን መንፈስ ተነቃበታለ ጌታ አትቀበይ ብሎኛል ታያለሽ በመጠን ኑሩ ንቁ ባላጋራቹ ባላጋ አድቨርሰሪ ባላጋራቹ ዲያብሎስ የሚውጠውን ፈልጎ እንደሚያገሳን በሳ ይዞራል ከነገራቹ ግን ሲዞር ሽንገላ ነው ጣልም ያረጋ በተገኘው በር ዝም ብሎ ዳይፍ አይገባ ይሸነግራል አይ የሚሳካልሽ ይመስልሻል እንንተናም እኮ ወክሮ ነበር እንንተናም ብለው ስሜት የሚልህን አይደለም ሰነፍ የሚልህን አይደለም አላዋቂ የሚልህን አይደለም ኢኮኖሚ የሚልህን አይደለም ሐኪም የሚልህን አይደለም የእግዚአብሔር ቃል የሚልህን ሃሌሉያ ኢየሱስ ያድናል ጀምስ ያዕቆብ 4:7 እንዲላል submit yourself therefore to God resist the devil and he will flee from you ለእግዚአብሔር ተገዙ ከዛስ በኋላ ለእግዚአብሔር ተገዙ ዲያብሎስንም ተቃወሙ ከናንተ ምን ይላል አረ አሜን በሉስ አሜን በእናንተ ቴሪቶሪ ውስጥ as a spirit demon ሁቨር የሚያደርግ ከሆነ ሙቭ የሚያደርግ ከሆነ እንቅስቃሴ እንዳለው በመንፈስ ከተረዳ ካልጋ ተወርድና ትመተዋል አረ አሜን በሉስ አሜን ኢየሱስ ስም ስራ ይፈርሰ ይሁን አሜን በምድር ማስሮ በሰማይ ታሰረ ነው አሜን በጌታ በኢየሱስ ስም እንቅስቃሴን አስረዋለሁ አሜን እንቅስቃሴን እገተዋለሁ አሜን እጅን በኢየሱስ ስም አንሳ አሜን ቤት አገልግሎት ጤንነት የሆነ ነገር መልካካ ከጀመረ የኢየሱስ ስም አለ የኢየሱስ ደም አለ ይሄንን ስም መቋቋም ስለማይችል በጌታ በኢየሱስ ስም ለቀ ወጣ እስቲ ጃቹ ነው እስቲ በደም በራስ ክልል ግባና እስቲ በጌታ በኢየሱስ ስም በልሲ የኔን ክልል ለቀ አውን በኢየሱስ ስም ወጣ ኢየሱስ ጌታ ነው አሜን ስፒሪት ሰንስ ካረክ ዴቪል የሆነ ነገር እንደነካካ ካወክ ዩ ጀስት ኮማንድ እስቲ አሜን በሉ አሜን ከዛ ውጪ በሐሳብ ሲመጣ ድምጽን አውጣተ አልሞትም በህይወት ኖራል አሜን የጌታን ማዳን እናገራለሁ አሜን እግዚአብሔር ብርሃን ነው ጆናስ እግዚአብሔር ብርሃን ነው በትናገሩ ይሻላል እግዚአብሔር ብርሃን ነው እግዚአብሔር መድኃኒቴ ነው ሃሌሉያ ሃሌሉያ እሚያልፍልሽ ይመስልሻል በእናንተ ዘር ሰው አልፎለት ያቃል እኔ ኦሬዲ አልፎልኛል እንዴ ነው የሚባለው በኢየሱስ ስም ያደረብናል አልፎልኛል አሜን ኢየሱስ እኔ ውስጥ የገባ ቀን አልፎልኛል አሜን ዳግመኛ የተወለድኩ የእግዚአብሔር ልጅ የሆንኩ ቀን አልፎልኛል አሜን ከገባ አሜን እስቲ ጂናስ ዴቪል ወልሲ ሸታን come on devil ሸታን ሸታን I'll show you አሳያለሁ አሳያለሁ ሃሌሉያ አሁን ያለውን አንተን እሱ ነው አይደለም አሁን የሆነ ወደ ሆነ ግሎሪ እየተሸጋገርክ ነው ያለው ወደ ሆነ ግሎሪ እየተለወጥክ ነው ያለው አንተ ለዓለም በረከት ነህ አንተ ለጀነሬሽን በረከት ነህ አንተ ዝም ብለህ ትጮሃለህ እንጂ ኪስንና አካውንትን አናቆምን ዴቪል አሳያለሁ እኔ ብዙዎችን መግባለሁ እኔ ለብዙዎች አበድራለሁ አልበደርም አበድራለሁ ለብዙዎች እሰጣለሁ
بزوج كني ما قبلو صحيح آمين برسي سيشان أقلم اللي أرق مثلا هونات كونو إن أنتنا ندفلو ينورو يبلو يتتو يسكرو نام ندفلو ينورو أنتنا مرمو سيسا كالاتشو نيجيتا جيتا أنت إن دتيني فلو The devil is defeated. Atrabim, attakmin, anchi demu, anchi mbulu, manam. La bzuoch kanji fasa siot alacho. Bzuoch intima gbala. Unat unat lala bzuoch kanji jibalalu. Bzuoch kanji jibalalu. Yesus gay chano. Aye yunat kan sigaba b. Ndiyana shingala simata zautima toala. Zautima toala. And doctor, I men below don't allow them down with it. Millet Valarum let the Tanus and this addict terrible. Poor Rabbi Shanta. As this addict terrible mercy. In the Dawit Melsim Maxoquil. Addict terrible Zarul Silaman. To Amen Atrimtara. As the Larasa was addict terrible mercy. Zaru El Silaman. Alayom. Hallelujah. Hallelujah! Eh, Marcelo, aye, unat si gabab indiana tu sa tochit tua targa. Lagzi abhir tagazu diablo sinta kamu sukan nanta manila. Kaziwa alan detro edmeshi gane manamen. Anci ematashi bat mangga darle manci ne minagero. Yematab mangga darle manci ne minagero. Anci ne minagero ekzi abhir kalo. Slantat ke klenya merja ekzi abhir kalo. አንቺን በትክክል የሚተርክሽ እግዚአብሔር ቃል ነው አንቺን በትክክል የሚተርክ እግዚአብሔር ቃል ነው ዛ ዴቪል ኢዝ ዲፌትድ ዛ ዴቪል ኢዝ ኤ ላየር ዛ ዴቪል ኢዝ ኤ ላየር ከትላንትና ወዲያ የደረሰብህ ነገር አይደለም አንተን የሚተርከው የዛሬ አመት የገጠመሽ ኬዝ አይደለም አንቺን የሚተርክሽ ከሚጎትታችሁ ነገር ዛሬ ነቅላችሁ ወጣችሁ አዲስ እርምጃ ተጀምራላችሁ ኖ ኖ ኖ ኖ ኖ ኖ ሃሌሉያ እስቲ ወብና ድንቆኝ ተፈጠረ ያለው ወይስ ሃሌሉያ ዩ አር አክሴፕትድ እግዚአብሔር ተቀብሎሻል እግዚአብሔር ተቀብሏል እስቲ ተወድጃለሁ ወይስ ጌታ ተቀብሎኛል ሃሌሉያ Hallelujah! Yetlantna felerity yanchin future determine ayaragon. Your name is success. Your name is success. Your name is success. Your name is success. That devil is a liar. That devil is a liar. Praise God. Praise God. No turning back. You go forward and upward. ጉዞሽ ወደፊት እና ወደ ላይ ብቻ ለስቆመ በመንገድ ላይ ወጣው ዛሬ በናዝሬቱ በኢየሱስ ስም አስቆመዋለሁ በናዝሬቱ በኢየሱስ ስም አስቆመዋለሁ ለስተጓጉላቹ የወጣው ዛሬ በመንገዳቹ አሰረዋለሁ በኢየሱስ ስም ታሰረ እግዚአብሔር ዛሬ ላንድ ሰው ፍጥነት ጨመረለት እባቡንና ለግንቱን ትረክቱዘን በኃይላት ሁሉ ላይ በኃይላት ሁሉ ላይ በኃይላት ሁሉ ላይ ስልጣን ተሰጥቷቸዋል ስልጣን ተሰጥቷል In the name of Jesus ማናቸውም devilish on a force is under the feet of body of Christ ከክርስቶስ አካል እግር ስር ተረክቷል እሚያምን ካለ አሜን ይበልስ ትልቅ ነኝ ተራራ ነኝ አለ ዛሬ በኢየሱስ ስም ቀለጠ አሜን ቀለጠ አንቺን አቀልጥሽም ቀለጠ አሜን ቀለጠ አሜን በናዝሬቱ በኢየሱስ ስም ቀለጠ አሜን ነገርን ሊያቀልጥ ወጣ ዛሬ ቀለጠ አሜን ይሄ ምሽት አይነጋም ቀለጠ አሜን በኢየሱስ ስም ቀለጠ አሜን በኢየሱስ ስም ቀለጠ Jesus Christos su geitaro. Amen. Jesus Christos su geitaro. Amen. Fidel arlem mastamer endezzi no mitmetaw. Amen. Endezzi tmetawal. Amen. Ewol yaltenasabbin yaltenasabbin illem. Iyegenetalnu zedarsu. Amen.
ምንም ነገር አስቆምም ብሎ አጠገብ ያለው አንዳት የሚያስቆም ምንም ነገር አንተን ማስቆም አይችልም ጮስት ያማር ስቶፕ ብል በስ ሃሌሉያ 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 ጌታ ኢየሱስ ክርስቶስ ጌታ ዛሬ ቤት ትገባለ ትጽፋለ ጆት ዳውን 1 2 3 4 5 6 7 ዴቪድ እጅን ከዚህ ላይ አንሳ ዴቪድ እጅን ከዚህ ላይ አንሳ ዴቪድ እጅን ከዚህ ላይ አንሳ ከመንገድ ላይ አንሳ ከቢዝነስ ላይ አንሳ ከቤት ላይ አንሳ ከልጆች ላይ አንሳ ከትምህርት ላይ አንሳ ከመንገድ ላይ አንሳ አንሳ በኢየሱስ ስም አንሳ ገብተህ ጻፍ 1 2 3 4 5 ከዛ በኋላ በስልጣን ቃል ንቃቅ ነቃቅለ እግዚአብሔር ያላሳቀፋችሁ በሙሉ ከናንተ ላይ ወደቀ አሜን እግዚአብሔር ያላሳቀፈሽ ከጅሽ ላይ ተመጣ አሜን እግዚአብሔር ያላሳቀፈ ከጅ ላይ ተመጣ አሜን አብ ያልተከለው ካንተ ህይወት ላይ ተነቃቀለ አማኝ ካለ ጮህ አሜን ይበልስ አሜን ራይ ምራፍ 12 ቁጥር 9 ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን ዲያብልና ሰይጣን የሚባለው ዲያብሎስ ማለት ዲያብሎስ የህብሩ ቋንቋ ነው ዲያብሎስ ማለት ፔኔትሬሽን ማለት ነው ፔኔትሬት አድርጎ ማይንድን ዲሲቭ ያደርጋል ፔኔትሬት አድርጎ ኢሞሽንን ዲሲቭ ያደርጋል ዲያብሎስ ሳታን ማለት አኪዩዘር ማለት ነው አኪዩዘር ማለት ከሳሽ ማለት ነው ከኔ ጋር ናችሁ ዓለምን ሁሉ የሚያስተው ይሁን ዓለም በሙሉ አስቶ ይሄ ሁሉ ሃይማኖት ዓለም ላይ ያለው ዓለምን ሁሉ የሚያስተው ሰማችኋል እግዚአብሔር እኮ ታድጎ ነው አሜን ኢየሱስ ያድናል አሜን ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ አሜን ወደ ምድር ተጣለ መላእክቱም ከርሱ ጋር ተጣሉ እስቲ ዲያብሎስ ተጣለ በርስ የቀደመው ባባለ ተጣለ የተጣለውን ተረግጧል አሜን የሚያምን አንድ ሰው አሜን ይበልስ